ሆኖ ኤፍኤም ናችሁ? እንዴት ናችሁ? እና አሁን የሆነ ነገር ለማቅረብ ፈልጌ ነው። እሺ፣ የኔ ስም ህይወት ገባየው ይባላለሁ። አራታ ወንዶ አካባቢ ነው መጣሁት እና ብዙ አድናቂ ያለኝ እንደውም ብዙ ሰዎች ጣፋጭ ሱካር፣ ማር፣ መኮረኒ ነሽ እያለ ያዳንቁኛል። ከዛ እንዲህ ከሆነ ለምን አዲስ አበባ ሄጄ ቡና ቤት ምናምን ያልሰራም አልኩና አዲስ አበባ ሄጄ መጀመሪያ ቀን የሆነ መልከኛ ጥርሱ ፍንጭርጭ ልጅ መጣና ለብቸኛ ቁጭ ብሎ ጠራኝና እንተዋወቅ አያለው ነኛል። እሺ እኔም ህይወት ነኝ ወይም ቅጽላ ሲለ ጣፋጭ ማር መኮረኒ ይባላሉ አልኩና ስነግረው ልጋብዝልህ ያለኝ። እሺ አልኩና ጎረቤት ቢራ ሶስት ቡቱለ ጠርሙስ ሲጠጣ ኢራዜን ያዞረልኝ። ዋያ በና ቢያ ያለ አመመልኝ አልኩት። ምን ችግር አለ? እኔ ጋር ታድራለሽ እንሰማማለን። እኔም እዚህ ግቢ አልጋ ይዣለሁና አብረን እንተኛለን አለኝ። በዋቀት ስማምተን ይዞኝ ገባና እንደ ገባ አያሎ እውነትም ጣፋጭ ልጅ ነሽ፣ ቅርጽሽ ራሱ ሶስት ቁጥር ይመስላል አለና ልኬን ያሳየኝ። ወዮ አያሎ በእናት ምን ነው ቀስ በል እንጂ ብዙ ቀን ይሆናል እንዴ? እስር ቤት ወጣ እንዴ? እግረን ገንጠልከኝ እኮ እምስ እኮ ነው ሲስ እኮ ነው ሲል እንኳን የአንቺ እግር ቀርቶ ኤርትራም ገንጥላለች ሲለኝ፣ ኤርትራ እግር እኮ ነው፣ የኤርትራ አገር እኮ ነው፣ የኔ እግር እኮ ነው። ድሮም ሰውን ማመን ቀበሮ ነው አለ አማራ ሲተረትር። ከዛ እያሉ ሞት ይንቀለኝ ብሎ ሀትሪክ ሰርቶኝ ወረደ። በናታቸው አይገርምላችሁም?